هاجر است انها باوجی هاجری می نویسد بیاین مهابرا میان بمنطقه با سباست سبود کنذب اندم تو سباق کنتال یا ال درش میگه به سمت گندرزون لر بدرکلات کرد و گنوش دگاف در رگو که تلاعیو اکالات یتر رگلات چوبالو یا میگه دگاف چگرات چون ماستاگس اند چالوی تنگارو تگور رو تو آهنم چگروی کفاسله اونای تنگار دگاف اندی در رگلات چو دیگوال ل آرنو مارک است گبا اما بیتونن یاو اندم کتر تگار باالچ በሰሜን ጎንደር ዞን በተለያዩ ወረዳዎች በተከሰተው ድርቅ በርካታ ነዋሪዎች ለችግር መጋለጣቸውን በመጥቀስ የምግብ ድጋፍ እንደሚያስፈልጋቸው ከዚህ ቀደም መዘገባችን ይታወሳል። ይህንን ተከትሎም በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን በማህበራዊ ሚዲያ በበጎ በመጠቀም ከ900,000 በላይ ብር በማሰባሰብ በድርቅ ለተጎዱ የበየዳና የጃናሞራ ወረዳ ነዋሪዎች የዕለት ደራሽ ምግብ አድርሰዋል። በድጋፉ ወገን ወዳድ ኢትዮጵያውያን መሳተፋቸውን በቦታው ተገኝተው ድጋፍ ካሰባሰቡት መካከል ለነዋሪዎቹ ያስረከቡት አቶ አይቶልኝ ረዴ ተናግረዋል። በጃና ሞራና በጠለምት በበየዳ በድርቅ ለተጎዱ ወገኖች የተሰበሰበ ገንዘብ ነው። ይሄ ገንዘብ የተሰበሰበው እንግዲህ በማህበራዊ ሚዲያ ኢትዮጵያ ነከ ኢትዮጵያ ባሉ አገር ወዳድ ኢትዮጵያውያንና እንዲሁም ከተቸገሩት ወገኖች ጋር አብረን ቁም በሚሉት በጎ አሳቢዎች የተሰበሰበ ነው። 170 ኩንታል ነው አጠቃላይ ገንዘብ አጠቃላይ የተሰበሰበው ወደ 900 ሺህ ብር በላይ ነው። የድርቁን ሁኔታ በአካል የተመለከቱት አቶ አይቶልኝ ከተጠበቁት በላይ አስከፊው ነው አግኝቻለሁ ብለዋል። በውጭ የሚኖሩ ኢትዮጵያውያን ድጋፋቸውን እንዲያጠናክሩ ግብረሰናይ ድርጅቶችን ፈጥነው መድረስ እንደሚገባቸው ጥሪ አስተላልፈዋል። ይሄ ህዝብ በዚህ ደረጃ ሆኖ ማየቱ እኔ በጣም ውስጤ በጣም ተሰምቶኛል። የመንግስት አካላትም እንዲሁም ባለሀብቶች አጠቃላይ ኢትዮጵያኖች ይሄን ህዝብ እንዲረዱ ጥሪያችንን እናቀርባለን። ሌላው ድጋፍም ተጨምሮ በተጨማሪ እንዲቀጥል ምክንያቱም ይሄ ድጋፍ አሁን የተሰባሰበው ትንሽ ነው። ስለዚህ ይሄን ህዝብ ሁላችንም ያማች ልንደርስለት ይገባል ማለት ፈልጋለሁ። በእለቱ ድጋፍ የተደረገላቸው የበየዳና የጃና ሞራ ነዋሪዎች ከሰኔ ወር 2015 ዓ.ም ተመረጀ ጀምሮ በአካባቢያቸው ዝናብ ባለመዝነቡ የዘሯቸው ሰብሎች አለመብቀላቸውን ገልጸው ለችግር መጋለጣቸውን ይናገራሉ። ዝናብ ያቆመው ሰኔ 6 እስከ 7 ቀን በይዞ አልዘነበ ዘውድ ከወረዳ እስከ ዞን ተዋልቶ እስካሁን ትንሽ ቆይተናል። አሁን ደግሞ በቀደም ድንች ደባርቀ ዩኒቨርሲቲ አመተው እስካሁን አቆይተውና ዛሬ ደግሞ ያው በቆሎ መጥቶልናል። በእናንተው ድጋፍ ላይ የተወሰነው ቆይተናል። ህዝቡም ሌላው እያለቀና እየተራበ እየተጠማ ነው የሚገኛል። ይህን ያህል ጊዜ ስንኖር አናውቅም እንዲህ ያለ ድርቅ። ዛሬ ግን ዱብ ዳውሮ ብናል። ስለዚህ እነዚህ ሰዎች እግዚአብሔር እያሁንም ይስጥልን፣ መድኃኒዓለም ይስጥልን። የምንተዳደረው የነበረ እስከዛሬ በግብርና ነው። ወድሟን አንድየውን የመጨረሻ ጊዜ የበቀለ የሚታይ ነገር የለም። እንኳን ምግብ ውሃ ነገር የለም። እኛ የምንጠብቀው መንግስትን ነው። ይህችን እስተዛ ተለከኩ ሰጡን። እናንተን አምነን ነው የተቀመጥን። አሁንም ለገስ ብታደረጉልን ነው። እንኳን ምግብ ውሃ ጤናም የለንም። በውሃ ትላትል ሙተናል። እንግዲህ ኩታሮቻችን በቃ ጤና አተው በዝንብ በቆሻሻ እስተነ ልብስ እስተጫማ ድረስ የለንም። ምንም ነገር የለንም። የመጨረሻ ጊዜ በድርቁ ሰዎችና እንስሳት እንደተጎዱ የሚናገሩት የሰሜን ጎንደር ቀይ መስቀል ቅርንጫፍ ጽህፈት ቤት ኃላፊ አቶ አታለል ታረቀኝ የተለያዩ ድጋፎችን ለማሰባሰብ እየሰሩ መሆኑንም ይገልጻሉ። ወረዳዎች በጣም በድርቅ ተጎዱ ናቸው። በዚህ መካከል ብዙ ህብረተሰባችን ተጎድተዋል። ብዙ እንስሳቶች ተጎድተዋል። ከዚህ ችግር አንጻር እኛም የተወሰኑ ሀብቶችን እያፈላለግን ነው። አሁን ግን እዚህ የተገኘ ነው ከህብረተሰቡ አካል የሆኑ የተለያየ ሀገር ያሉ ሀብት አሰባስበው እኛ ጋር በመቀናጀት እኛ የትራንስፖርት በመቻል እዚህ ድረስ ተገኝተናል። እንግዲህ ይሄ እርዳታ ማለት እንግዲህ በቂ ነው ማለት አይደለም። ወደፊት እኛም ሀብቶችን እያፈላለግ ሌሎች ሰዎችንም እያስተባበር በቀጣይ ድጋፍ ይደረጋል። የክልሉ መንግስት ደባርቅ ዩኒቨርሲቲና ሌሎች በድርቅ ለተጎዱ ወገኖች የምግብ ድጋፍ በማድረስ የቀረበውን ጥሪ ምላሽ ለመስጠት የሞከሩ ቢሆንም ዓለም አቀፍ ግብረሰናይ ድርጅቶችም ለነዋሪዎች ለመድረስ በጥናት ላይ እንደሚገኙ በቦታው ያገኘነው መረጃ ያረጋግጣል።